ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ሰላም ናችሁ አይ ትንሽ ጠፍቼ ነበር ሰሞኑን እንዴት ናችሁ ዛሬ ደግሞ እንደዚህ እንደምታዩት በጣም ያምር ቆንጆ ለየት ያለ ጥብስ እንጠብሳለን ከኔ ጋር አብረን በጣም ቆንጆ ነው ተወዱታላችሁ ያው ለየት አድርገን ነው የምንጠብሰው በቬጅተብል ቆንጆ አድርገን እንጠብሳለንና ይሄንን ጥብስ ይዤላችሁ ነው የመጣሁት እንደምትወዱት ተስፋ አደርጋለሁ በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ አብሮነታችሁ ይቀጥል ላይክ ሼር ኮሜንት ያረጋችሁን ተበረታቱኝንም እንዲሁ ከልብ አመሰግናለሁ ስለዚህ ዛሬ እንደዚህ እንደምታዩት በጣም ያምር ቆንጆ ጥብስ እንሰራለን ጥብሱን እንዴት ነው የምንሰራው የሚለውን ደግሞ አብራችሁኝ ከቆያችሁ ታያላችሁ አብራችሁኝ ቆዩ ጥብሳችንን ለመጥበስ የመጀመሪያው ግብአታችን ስጋ ያስፈልገናል ማለት ነው ስጋውን እንደዚህ በመታዩት መልኩ ሳሳ አድርገን እንከትፋለን እኔ እንደዚህ ሰፋ አድርጌ የምከታተፈው በስሱም የማደርገው በኋላ ስንጠብሰው እኩል እንዲበስልልንና ያው ደግሞ ሲታይም ያምራል ቆንጆ ነው በዛ ላይ አንድ አይነት ስናደርገው ጥሩ ነው በሚል ነው ስለዚህ እንደዚህ በመታዩት መልኩ አዘጋጅቼ ከትፌ ጨርሳለሁ ማለት ነው ከዛ ከጎን እንደምታዩት ደግሞ ሶይ ሶስ አለኝ ማር አለኝ እንዲሁም ደግሞ የተለያዩ ቅመሞችን አንድ ላይ አድርጌ ሲዝኒንግ አለኝ ማለት ነው ስለዚህ እሱን ማሪኔት ማደርግባቸው ቅመሞች ናቸው እዚህ ጋር ያዘጋጀኋቸው ስለዚህ አብራችሁኝ ቆዩ ስጋውን ከትፌ ተመልሻለሁ አሁን የምናደርገው ነገር ምንድነው ስጋችንን ማሪኔት አድርገን ለ15 ከ15 እስከ 20 ደቂቃ የሚሆን ማስቀመጥ አለብን ማለት ነው ስለዚህ እኔ እሱን ለማድረግ ነው አሁን እዚህ ጋር በሳህን እየገለበጥኩት ያለሁት እዚህ ጋር የጨመርኩት ቪኒገር ነው እዚህ ጋር ደግሞ ትንሽ ዘይት አድርጌያለሁ ከዛ ሶይ ሶስ እንጨምራለን እዚህ ጋር ደግሞ ቅመሞች አንድ ላይ ያደረኳቸው ቅመሞች ናቸው ከዛ እዚህ ጋር ደግሞ ማር ጨምርበታለሁ እዚህ ጋር ደግሞ ሶይ ሶስ እንጨምራለን እናንተ የምትፈልጉትን ያህል መጠን መጨመር ትችላላችሁ መጠን እንደናንተ ስጋችሁን እንዳዘጋጃችሁት ስጋ መጠን ይወሰናል ማለት ነው ለዛ ነው ቅመሞቹ ውስጥ ጨው አለው ጋርሊክ ፓውደር አለው ሮዝመሪ አለው እንዲሁም ደግሞ ብላክ ፔፐር አለው ቁንዶ በርበሬ ማለት ነው ከዛ ደግሞ ኮረሪማ አለው የተለያዩ ቅመሞች አሉትና ሁሉንም ስለማላስታውሳቸው ነው ግን እንደዚህ በጣም ቆንጆ ጣዕም ይሰጥልናል ለስጋችን ማለት ነው ለምንጠብሰው ጥብስ ስለዚህ እነሱን እኔ አንድ ላይ አድርጌ መጀመሪያ ስላስቀመጥኳቸው ነው አሁን እንደዚህ እንደምታዩት በደንብ አሽቼው ተመልሻለሁ እንደዚህ አድርገን እናስቀምጣለን እዚህ ጋር ደግሞ የምንጠቀማቸው ቬጅተብሎች አሉ ሽንኩርት ዝኩኒ ካሮት እንዲሁም ደግሞ ትላልቁ ቃሪያዎች ያስፈልጉናል ማለት ነው ስለዚህ ካሮቴን እንደዚህ በሰርክሉ ከትፌያለሁ እናንተ በአራት ማዕዘን ማድረግ ትችላላችሁ አከታተፉን እናንተ እንደምትፈልጉት አይነት ስጋውን በከተፋችሁበት አከታተፍ ዘዴ መክተፍ ትችላላችሁ አራት ማዕዘን አድርገን ስለከተፍነው ስጋውን እናንተ አራት ማዕዘን ማድረግ ትችላላችሁ እኔ ካሮቴ ትንሽ ቀጠን ያለ ስለሆነ እንደዚህ በሰርክል አድርጌዋለሁ ስለዚህ ያቀረብኩት 3 ካሮት ነው ሶስቱንም አልጠቀመውም እኔ ሁለቱ ይበቃኛል ያው እንዳይበዛብን እናንተ እንግዲህ እንደምትጨምሩት የስጋ መጠን ይወሰናል ማለት ነው የምንጨምረው የቬጅተብል መጠን እናንተ እንደምትፈልጉት እንደመጠናችሁ ማድረግ ትችላላችሁ ከዛ እዚህ ጋር እንደምታዩት ቀዩ ነጭ ሽንኩርት አለኝ ቀይ ሽንኩርት ሆኖ ነጭ አለኝ እሱን እንደዚህ በምታዩት መልኩ በአራት ማዕዘን ነው የምከትፈው እሱን ከትፌ ጨርሻለሁ ከዛ ደግሞ የተወሰነ ቀይ ሽንኩርት ደግሞ ራሱ ቀይ ከለር ያለው እንደዚህ እንደምታዩት ትንሽ ከትፌ ያዘጋጃለሁ እሱን በሽርሚሮ የከተፍኩት ከዛ እዚህ ጋር ያዘጋጀናቸውን ትላልቅ ቃሪያዎች ደግሞ አራት ማዕዘን አድርገን እንከትፋለን እናንተ የምትፈልጉትን አይነት ቬጅተብል መጨመር ትችላላችሁ ማለት ነው ሌላ መጨመርም ይቻላል ብሮኮሊ ማድረግ ትችላላችሁ አበባ ጎመን ማድረግ ይቻላል በጣም አሪፍ ነው ስለዚህ እኔ ግን በቤቴ የነበረኝ ቬጅተብል ይሄ ስለነበረ
እነዚህን ተጠቅሜያለሁ ማለት ነው። ስለዚህ እንደዚህ ከታትፊያቸው ጨርስና መለሳለሁ ማለት ነው። አብራችሁኝ ቆዩ ነው። አሁን ደግሞ እዚህ ጋር እንደምታዩት ዝኩኒውን እኔ ልጬዋለሁ። ልጬ እንደዚህ ለሁለት ሰንጥቄው ከዛ እንደዚህ በምታዩት መልኩ በአራት ማዕዘን እያደረኩኝ ከታትፌዋለሁ። አሁን ሁሉንም ቬጅቴብሎች ከትፌ ጨርሻለሁ። ከዛ ወደ መጠባበስ ነው የምንገባው። አብራችሁኝ ቆዩ። ያው አዲስ የሆናችሁ ካላችሁ ለቻናሌ ዛሬ ገና የመጣችሁ ካላችሁ ቻናሌ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። አሁን ወደ መጠባበሱ እንገባለን ማለት ነው። ስለዚህ መጀመሪያ የማደርገው ነገር ካሮቴን ስቲም አደርገዋለሁ። የተወሰነ ውሃ ጨምርና ከድነዋለሁ። ምንም እናደርግበት ነገር የለም፣ እንዲበስል ብቻ ማለት ነው። እሱ ነው ካለን ቬጅቴብል ትንሽ ሰዓት ሊወስድ የሚችለው ማለት ነው። እዚህ ጋር ደግሞ የማሪኔት አድርገን ያስቀመጥነው ስጋችን 15 ደቂቃ በላይ ሆኖታል። ይሄ ቢያንስ ወደ 20 ደቂቃ የሚጠጋ ነው። ስለዚህ እንደዚህ መጥበሻዬን አግልና በጣም ሃይ ላይ ነው ያለው እሳቱ ማለት ነው። ከፍ ባለ እሳት ማሪኔት ያደረግነውን ስጋ እንደዚህ እያነሳን እናንተ ትንሽም እያደረጋችሁ መጥበስ ትችላላችሁ። ስናበዛው የተወሰነ ውሃ ሊያወጣብን ይችላል ማለት ነው። ስለዚህ እናንተ ቀነስ አድርጋችሁ ጥበሱት፣ ውሃ እንዳይወጣባችሁ ከፈለጋችሁ። እኔ ግን እንደዚህ አድርጌ በምታዩት መልኩ እየጠበስኩት ነው ያለሁት ማለት ነው። ስለዚህ እንደዚህ አድርገን ስጋችንን እኔ በቅቤን የጠበስኩት፣ እናንተ በፈለጋችሁት አይነት በዘይት መጥበስ ትችላላችሁ። ግን በቅቤ ስንጠብሰው የተለየ የራሱ የሆነ ጣዕም ስለሚሰጠው እኔ በሰራሁት መንገድ ሰርታችሁ እንድትሞክሩትና ያላችሁን አስተያየት ኮሜንት ላይ እንድታስቀምጡልኝ ነው የምፈልገው ማለት ነው። ከወደዳችሁት እንደዛ እንድታደርጉ ጋብዛለሁ። ስለዚህ እኔ እንደዚህ በምታዩት መልኩ ጠብሰውና መለሳለሁ። አብራችሁኝ ቆዩ። አሁን እንደዚህ እንደምታዩት ትንሽ የተወሰነ ውሃ ሊያወጣብኝ ፈልጎ ነበረ። እሱን እስከሚጨርስ ድረስ በደንብ ጠብሼው እንደዚህ በምታዩት መልኩ ተመልሻለሁ ማለት ነው። ከዛ አሁን ደግሞ የቀረኝን ግማሹን ደግሞ አሁንም እንዲሁ በተመሳሳይ መንገድ ነው የሚጠብሰው። እንዲሁ ቅቤ አቅልጬ ከዛ የቀረኝን ስጋ ጨምሬያለሁ። አሁንም ጥብስ እናደርጋለን በመጀመሪያው መንገድ ማለት ነው። ቅድም ቅመማ ቅመሞቹ ውስጥ አንድ ያልነገርኳችሁ ማለት ነው ሚጥሚጣ ጨምሬበታለሁ። ሚጥሚጣ በጣም ቆንጆ ጣዕም ይሰጠዋል ለጥብሳችን ማለት ነው። ስለዚህ ሚጥሚጣ እንዳትረሱ ለማለት ያክል ነው። እዚህ ጋር እንደምታዩት የተወሰነ ውሃ ሊያወጣ የፈለገውን እኔ ሳህን ላይ አድርጌ አቆየውና በኋላ ስንጠባብስ መልሼ ይጠቀምበታለሁ ማለት ነው። ስለዚህ እንደዚህ ጁስ ሆኖ የወጣውን ስንጠብሰው እኔ በሳህን ላይ አደረገውና እንደዚህ ተመልሻለሁ። ስለዚህ እንደዚህ አድርገን በደረቁ ደግሞ መጥበስ እንችላለን ማለት ነው። ስለዚህ ያኛውን እኔ ስለፈለኩት ነው እንጂ ጥብስ አድርገንም ውሃውን እስኪጠፋልን ድረስ መጥበስ እንችል ነበረ። ግን እኔ እሱን ጁሱን ነገር ስለፈለኩት ለበኋላ ቬጅቴብሉን አብረን ስንጠብሰው እንጠቀምበታለን ማለት ነው። ሌላ ውሃ ከመጨመር እሱን ጠብ እያደረገን እንትን ለማለት እንጠቀምበታለን። ስለዚህ ስጋችን አሁን እንደዚህ በደንብ ቆንጆ ሆኖ ጥብስ ብሎ ብስል ብሏል ማለት ነው። እናንተ በጣም እንደዚህ እስኪሆን ድረስ መጥበስም ካልፈለጋችሁ ከበሰለ ማውጣት ትችላላችሁ ማለት ነው። ግን በእንደዚህ አይነት መልኩ እኔ ባደረኩት መልኩ አድርጋችሁ ብትሞክሩት ግን እኔ የሰራሁትን ጣዕም ታገኛላችሁ ማለት ነው። እዚህ ጋር ደግሞ ስጋዬን ጨርሻለሁ ማለት ነው። ስለዚህ እንደ መጥበሻዬን አግዬ ነጭ ሽንኩርት ከትፌ ያስቀመጥኩት ነበር። ነጭ ሽንኩርት ፍሬሽ ነጭ ሽንኩርት ጨምሬያለሁ። ከዛ ሽንኩርቴን ጨምራለሁ። ያው እሳቱ በጣም ሀይ ስለነበረ ያው ነጭ ሽንኩርት ቀድመን ካደረግነው ጣዕሙን ለማግኘት ነው እኔ መጀመሪያ ያደረኩት። ስለዚህ እንዳያርብን መጠንቀቅ አለብን ማለት ነው። ስለዚህ እዚህ ጋር ደግሞ ነጭ ቀይ ሽንኩርቴን ጨምሬያለሁ ማለት ነው። ስለዚህ እነዚህን ትንሽ ገልበጥ እናደርግና ያዘጋጀናቸውን ቬጅቴብሎች አንድ ባንድ እንጨምራለን ማለት ነው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ አሁንም በድጋሚ ጋብዛለሁ።
አሁን እዚህ ጋር እንደምታዩት ያንን ቅድም ያስቀረውትን የስጋውን ስጠብስ የነበረውን ጁሱን ነገር እዚህ ጋር ሽንኩርታችን እንዳያር ጠብ ያደረኩኝ ያበሰልኩበት ነው ማለት ነው። ስለዚህ በጣም ቆንጆ ጣዕም ያለው ጥብስ ነው የምንጠብሰው። በጣም ቆንጆ ነው፣ ጣፋጭ ነው። እዚህ ጋር ዝኩኒን ጨምራለሁ። እዚህ ጋር ደግሞ አረንጓዴ ቃሪያን ጨምራለሁ። እዚህ ጋር ደግሞ ቀይ ቃሪያን ጨምራለሁ። እንደምታዩት ከለሩም በጣም ቆንጆ ነው። ጣዕሙም ደግሞ መጨረሻ ላይ ስንመገበው በጣም የተለየ ጣዕም ነው የሚሰጥልን ማለት ነው። እናንተ የምትፈልጉትን አይነት ቅመማ ቅመም ጥብሳችንን ያጣፍጥልናል ብላችሁ የምትፈልጉትን መጨመር ይቻላል። እዚህ ጋር እኔ ግን መጀመሪያ ያኛውን ቅመም ስቀምም በቂ የምለውን ቅመማ ቅመም ቀምሜ ስጋው ላይ ስላደረኩኝ ቅመም እንዳይበዛብኝ ሌላ ነገር እዚህ ጋር ብዙም አልጨመርኩም ስጠብስ ማለት ነው። እዚህ ጋር ያያችሁት ሶይ ሶስ ጨምሬበታለሁ የተወሰነ። ስለዚህ እንደዚህ አድርገን ቆንጆ አድርገን ጥብሳችንን እንጠብሳለን ማለት ነው። እንዳያችሁት በቅቤ ነው የጠበስኩት። ምንም አይነት ዘይት ብዙም አልተጠቀምኩም ማለት ነው። 1-2 የሾርባ ማንኪያ የሚሆን ስጋውን ማሪኔት ሳደርግ ብቻ ነው የተጠቀምኩት። እዚህ ጋር እንደምታዩት ደግሞ ጨው ጨምሬያለሁ። እስቲም ያደረግነውን ካሮትም ጨምረናል። አሁን ስጋችንን ጠብሰን ያስቀመጥነውን ስጋ እንጨምርና ለ3-4 ደቂቃ የሚሆን አብረን ከቬጅተብላችን ጋር እንጠብሰዋለን ማለት ነው። ቅድም የነበረንን ጁሱ ነገር ካላለቀ መጨመር ነው። እኔ እሱን ጨምሬያለሁ እና ምንም አይነት ውሃ ያስፈልገውም። እንደዚህ እንደምታዩት የሚያምር ቆንጆ ብሉኝ ብሉኝ የሚል ጥብስ ነው የሚሆነው ማለት ነው። በእርግጠኝነት ሰርታችሁ ከሞከራችሁት እንደምትወዱት ተስፋ አለኝ። በጣም እርግጠኛ ሆኜ ነው የምነግራችሁ። ሞክሩት፣ ትወዱታላችሁ። በጣም አሪፍ ጥብስ ነው እና እኛ በጣም ወደነው ነው የተመገብነው ማለት ነውና እንደዚህ እንደምታዩት ቆንጆ ሆኖ ጥብሳችን ደርሶልናል። ምንም የቀረን ነገር የለም እንዳልኳችሁ 3-4 ደቂቃ የሚሆን ብቻ ነው እዚህ ጋር የምናቆየው። አሁን ደግሞ እንደዚህ ፍሬሽ የስጋ መጥበሻ ጨምሬበታለሁ። ስለዚህ እንደዚህ ትንሽ ገልበጥ አድርገን ጥብሳችንን አውጥተን ከምትፈልጉት ነገር ጋር መመገብ ይቻላል። ብቻውን እንደ ኖርማል ጥብስ መመገብ ትችላላችሁ፣ በእንጀራ በዳቦ እንደፈለጋችሁ። ከፈለጋችሁ ደግሞ እንግዲህ እንደምትፈልጉት አድርጋችሁ መመገብ ይቻላል ማለት ነው። እንደዚህ እንደምታዩት ያማረ ቆንጆ ለየት ያለ ጥብስ ጠብሰን ጨርሰናል ማለት ነው። በጣም ቆንጆ ነው። ሽታው ራሱ በጣም ቆንጆ ሽታ ነበረው። እዚህ ጋር እንደምታዩት እኔ ሸክላይን አግዬ እንደዚህ ወደ ሸክላይ ገልብጫዋለሁ ማለት ነው። ከዛ እንግዲህ እንደዚህ በአማረ ሁኔታ አቅርበን ወደ ማዕዳችን ወስደውና እኛ እንመገበዋለን ማለት ነው። እናንተ ደግሞ ሰርታችሁ እንድትሞክሩት ነው የምጋብዛችሁ። እንደዚህ ለማሳመር ደግሞ የነበረኝን የስጋ መጥበሻ መሀል ላይ አድርጌበታለሁ። እንደምታዩት በጣም አሪፍ ነው። በጣም ቆንጆ ብሉኝ ብሉኝ የሚል ጥብስ ጠብሰን ጨርሰናል ማለት ነው። ስለዚህ እንደዚህ በአማረ ሁኔታ ወደ ማዕዳችን አቅርበነዋል። ጣዕሙ በጣም ልዩ ነው። ስጋው ራሱ አበሳሰሉ አፋችሁ ላይ ሙትት የሚል ነገር ነው ያለውና በጣም ጁስ ነገር አለው። በጣም ይጣፍጣል። በጣም አላደረቅነውም። ስለዚህ እናንተም ሰርታችሁ እንድትሞክሩት ጋብዛለሁ። አብራችሁኝ እስከ መጨረሻው ስለነበራችሁ ከልብ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። ነባር ከሆናችሁ ደግሞ ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ለዛሬ የነበረኝን ስራ እንደምትወዱ ተስፋ አድርጋለሁ። ሰላም ሁኑ።